سلام أنا استلني زاري دمو عند ملك تالني يعني الملك لا أرثوذكس لجوج من التكتايوج بتشا يمي ملكة يهونال يه سلاجو يا أرث أني سباقي هذا اللوم ويم دمو يهونة يتسات أني حالا في نت يلم مالتنا برجت جن كأجنيوت إكسبيرانس بقى بتأم بوسط إبا مازن لاند عند يا የኦርቶዶክስ ተዋህዶ ተከታዮች ወጣቶች እናስተላልፍላችሁ መልእክት አለኝ እንዳትሸወዱ የሚል ማለት ነው እንዳትታለሉ በአዲስ አዲስ ድነቶች እንዳትታለሉ እናትም እኔ ለአስር አመታት ያህል አዲስ እነዚህ እንግዳ እምነቶች የሚባሉ በእነሱ ተታልዬ ለረጅም አመታት ሰላም አጥቼ ቆይቻለሁ برغت جيتا يسوع كريستوس تقبل اندغل اداني بتقبل تدناله لنفسهم رفت تاغنياله بلو بزو سوچ نو يطاللون اهون جن التاللن بيي 10 عامت كنسو غا قويكه تتاليالو كذا بهالا رفت اتچالو كذا بفيت ينبرين سلام جن بتيقوني بتام سلام نبركني كذا بفيت በጣም በጣም በቃ ያንን ነገር ከወላጆቼው ጋር ሁኜ ያሳለፍኩትን ህይወት ሳስበው ሳስታውሰው በጣም በጣም ለሚደነቅ ሰላም ነበር የነበረኝ ማለት ነው የሚደነቅ በቃ ከዛ በኋላ ግን ያው ምን እንደሰረረኝ አላቅም ሰላም አጣው ማለት ነው እኔ አሁን እየቀለድኩ አይደለም እውነት ተሰምቶኝ ነው ምክንያቱም እንዳትታለሉ በችግር በተለያየ ነገር ገብታችሁ አንድ ሰው መጥቶ ና ወንድሜ ከዚህ ችግር ትወጣለ ኢየሱስ ይረዳሃል ምናምን ብሎ አዲስ ነገር ቢነግራችሁ ወይም ደግሞ በበሽታ ነገር ቆይታችሁ ና ወንድሜ ከዚህ በሽታ ጌታ ኢየሱስ ይፈውሳል አው በርግጥ ይፈውሳል ማንንም ሰው ያካል የኦርቶዶክስ አምነት ተከታዮች ባላችሁበት ቦታ ደግሞ እግዚአብሔር እንደሚፈውሳችሁ አስረግጬ ልነግራችሁ ይችላል እንዲያም ያ ዛሬ ተፈውሰህ ነገ የሚመለስ ሳይሆን ፍጹም የሆነ እስከ መጨረሻ ፈውስ ታገኛለህ ዘላቂ የሆነ ፈውስ ማለት ነው ችግር ውስጥ ከነበርክ ደግሞ ከችግር ምትወጣበት ዘላቂ የሆነ ከችግር ትወጣለህ ማለት ነው እንደገና የሚመለስ አይደለም ምክንያቱም እግዚአብሔር ምህረት ሲያደርግ አንዴ ለመጨረሻን ምህረት የሚያደርግልህ ምክንያቱም ለብዙዎች ጌታችን ኢየሱስ ክርስቶስ ምህረት ያደረገላቸው ሁለተኛ ተመልሶ ወደዛ ዝግ ቃል አረጋቸው ምክንያቱም በጸጋው አግዞ ረድቶ ነው ያኖራቸው ማለት ነው እና አደራ ምላችሁ ነገር ምንድነው ከእምነታችሁ አትውጡ የቀደመችውን እምነት እሷ ነች በርግጥ ብዙ ሰዎች የተሳሳተ አስተሳሰብ አላቸው መጽሐፍ ቅዱስ እንደፍላጎታቸው ነው የሚጠማዘዙት እንደፍላጎታቸው ነው የሚረዱ እንደዛ አይደለም መጽሐፍ ቅዱስ በመንፈስ ቅዱስ ተመርተው ነው አባቶች የጻፉት አባቶች ምን እንላቸው ደግሞ እነዛ ሐዋርያት ማለት ነው የሐዋርያት ሥራ ስናየው ደግሞ ሐዋርያት ሲተገብሩት የነበረ ድርጊት በአሁን ሰዓት ማንንም ሰው ሊያደርገው አይችልም በዚህ ምድር በዚህ ዓለም ሆኖ ማለት ነው ለጌታ የተለዩ ሰዎች ግን አሉ ለጌታችን ኢየሱስ ክርስቶስ የተለዩ ቅዱሳን አባቶች አሉ እነሱ ደግሞ ለዓለም ፍጹም አንፈልጋትም ለእግዚአብሔር ብቻ ነው የምንኖረው ብለው ዋሻ ውስጥ የሚኖሩ አሉ ዋሻ ስለኖሩ ለብቻቸው እየኖሩ ነው ተምትቷቸው የሚሉ ብዙ ሰዎች አሉ አይደለም እነሱ ዓለምን ጠሏት በቃ በስጋዋን በስጋቸውና በማንኛውም ሀብታቸው በሁሉ ጠሏት ለእግዚአብሔር ብቻ ተለይተው እየኖሩ ነው እነዚህ ሰዎች እዛ ሆነው ይጸልዩ ጸሎት ለኛ በጣም ይረዳናል ይሄንን ማስተዋል ያቃታቸው ብዙ ወጣቶች አሉ እዛ ሆነው ምን ያረጋል የሚሉ አሉ ምክንያቱም እምነት በመንደነው በመንፈስ ነው ምክንያቱም ውጊያው ሁሉ ጊዜ ከአጋንንትና መላእክት የሚዋጉት በመንፈስ ነው አይታዩ ስለዚህ እዛ ሆነው ይጸልዩ አንድ አባት ወይም ደግሞ አንድ ቅዱስ ላንድ ከተማ በደም ባርጎ ይበቃታል በደም ባርጎ ምክንያቱም እሱን የሚያቀምጠው የሰማይና ምድር ገዢ የሆነ እግዚአብሔር ነው ማለት ስለዚህ ቅዱሳን መላእክት ደግሞ ማለት በዙሪያ በዙሪያው ሁሉ በሰይፍ ነው የሚራመዱ በአጋንንት ላይ ማለት ስለዚህ ይሄንን በደም ባርጋችሁ ማስተዋል አለባችሁ ዛሬ የመጡ ወጣቶች ግን እንደፍላጎታቸው በስጋቸው ሲተራመሱ ቀይተው ጌታ ይቅር ብሎናል በርግጥ እግዚአብሔር ይቅር ይላል ግን በዚህ መልክ አይደለም ቅዱስ ሊያደርግ አይደለም ይቅር የሚልህ ቅዱስ ልትሆን አትችልም በርግጥ አው ኃጢያትህ እንደበደልህ እግዚአብሔር አዝኖልህ ይቅር ብሎሃል ምክንያቱም የምህረት አምላክ ስለሆነ እንጂ
عند قدوس أدرغو لشوما هايشل مكنيات مقدوسان يتليو ناچو قدوسان سيبالو يتليو ناچو لكزيا بير بيتشا يتليو فتسون سووش ناچو ودف السمنا يتدرقاقو سووش ناچو لكزيا بير ناچو نقوان بان لاچو جن ين كزيا بير سران لسرو بكاتيا لاچو سووش بيتشا ناچو مالت ما نمسو بكتما عند فلاقو تسيران متكويتو جن عند قدوسان سووش قدوس ليو ناچل مجمرا سقاون مكتات هالچالم مالت مجمرا عند بطوال تقرز ገባቹ አይምሮውን ለራሱ አልተገረዘ አስተሳሰው ምላሱ አልተገረዘ ስለዚህ ቅዱሳን ደሞ በስጋ ሞት እንኳን ቢሞቱ ህያዋን ናቸው ህያዋን ከሆኑ ደሞ ልክ እንደ ጌታችን ኢየሱስ ክርስቶስ ዛሬ ጌታችን ኢየሱስ ክርስቶስ ህያው ነው ብለን ካስቀመጥነው ጌታችን ኢየሱስ ክርስቶስ ራሱ የተናገረው እኔ ህያው እንደሆንኩ እናንተም ደሞ ህያዋን ናችሁ ይላል ስለዚህ ይሄን ቃል ልንሽረው ወይም ደግሞ ልንጠመዘው አንችልም ስለዚህ ቅዱሳን ሰዎች ህያዋን ናቸው ያዳምጣሉ ይሰማሉ በማንኛውም ሰዓት ዛሬ እኔም እየሰማሁ ስለዚህ ልክ ጌታችን ኢየሱስ ክርስቶስ ይሰማኛል እየካዘብኩኝ ቅዱሳን ደግሞ ይሰሙኛል ማለት ነው እና አንዳንድ ሰዎች የሞተ ሰው አያዳምጥም የሞተ ሰው በቃ አለፈ አለፈ ምናምን ብለው የሚናገሩ ሰዎች አሉ እንዳትሰሙዋቸው ስህተት ነው ልንገራችሁ እኔ በህይወቴ ኤክስፒሪንስ እግዚአብሔር አይችልም ማለት አንችልም እግዚአብሔር ይችላል ሁሉን ነገር ያደርጋል እኔ በህይወት ዘመኔ ብዙ ጊዜ ማለት ነው ብዙ ጊዜ አሳልፍዳለሁ ኦኬ ገንዘብ አግኝቼ ለሆን ይችላል ብዙ ነገሮችን አግኝቼ ለሆን ይችላል የውስጥ ሰላም ግን አላገኘም የውስጥ ሰላም ለምንድን ነው ያላገኘው ምክንያቱም የተሳሳትኩት ነገር አለ ማለት ነው የተሳሳትኩት መንገድ ነበር ማለት ነው ገባችሁ እኔ አሁን ያለኝን ሰላም ግን ልነግራችሁ አልችልም ከተመለስኩ በኋላ ያለኝን ሰላም ፍጹም ሰላም ነው በቃ በጣም ደስተኛ ነኝ ከራሴ ጋር አልዋጋም ምክንያቱም ትክክለኛ እውቀት አሁን ያለኝ ከዚህ በፊት ከራሴ ጋር ስጣላ ነበር ለምን እንደሆነ ለምን እንደሆነ ይያሉ አሁን ግን መጠጊያዬ እግዚአብሔር ነው እግዚአብሔር ነው እሱ ደግሞ የኦርቶዶክስ ተዋህዶ ተከታዮች እምነት አባል ስለሆንኩ ማለት ነው ከዛ ቀጥዬ እምነግራችሁ ነገር ምንድነው ወጣቶች በጣም መጠንቀቅ አለባችሁ በቃ ወጣቶች በጣም መጠንቀቅ አለባችሁ ዛሬ አንድ ሰው መጥቶ ሊሰብክላችሁ አይችልም ከየት አመጣው ይሄን ትምህርት ማን ስልጣን ሰጣው ስልጣን እኮ ዝም ብሎ አይደለም የሚሰጠው እንደዚህ አይደለም ምክንያቱም በሰዎች እንኳን ስትታዩ አንድ ሰው ስልጣን የሚሰጠው ስታመን ታማኝ ሲሆን ታማኝ ያልሆነ ሰው ስልጣን አይሰጠው ለማይገባው ልትሰጠው አይችልም ስለዚህ ስልጣን የተሰጣቸው ለምሳሌ ሐዋርያት 12 ናቸው በተሰጣቸው ስልጣን መሰረት ደግሞ ቆይተው የሰሩትን ስራ ሁሉ ተጻፈው ስላይ ነው አሁንም ደግሞ ልክ እንደ ሐዋርያት አባቶች እየሰሩ ናቸው በከተማ ላይ ያሉ ሰዎች ግን በከተማ ሁሉ እንደ ፍላጎታቸው የራሳቸውን ትዳር የራሳቸውን ኑሮ የስጋምኞት ገንዘብ በዚህ ያሉ ሰዎች ግን እንደ ቅዱሳን በተአምር ሊሆን አይችሉም ስለዚህ ይሄንን በደንብ ማስተዋል አለባችሁ እኔ ስላላው ቢትሸወዱ እና ሳታውቁ የምትሸወዱ ሰዎች ልትኖሩ ትችላላችሁ ስለዚህ ነው እኔ ግድ ብሎኝ ልናገር የቻልኩት ማለት ነው እና ፍጹም ሰላም እንድታገኙ በእናትና በአባታችሁ እምነት ቆሙ ብዙ ሰዎች የእናትና አባትህ ወደ ገነት ሊያስገቡ አይችሉም ገነት የሚያስገባ ኢየሱስ ክርስቶስ ነው የሚሉ በርግጥና ቃልን ይሄም አዎ አባትና እናታችን ግን እናቶቻችን ግን ሳይማሩ የተማሩ መንፈስ ቅዱስ የገለጸላቸው እምነታቸው ከአባቶቻቸው ተረክበው አደራ ተቀብለው ያቆዩልን እምነት ነች ያቺ እምነት የተሳሳተች አይደለችም በፍልስፍና አይደለችም የተገኘችው በእውነት ነው የተገኘችው ማለት ነው ስለዚህ እናትና አባቴ ወደ ገነት ባያስገቡኝ እስራኤ ወደ ገነት የሚያስገባኝ ቢሆንም ያቺ እምነት ግን አለቃት ኢየሱስ ክርስቶስ እዛ ማለት ነው አዲስ ኢየሱስ ክርስቶስ የለም ያን እሱ መድኃኒዓለም ነው በቃ ሌላ ነገር የለም በስላሴ አምናለሁ በቃ ይሄ ስለዚህ ወጣቶች በቃ ብዙ ማለት የራሴ ፊሊንግ እንዳላወራችሁ ዋናው መልእክቴ ምንድነው እንዳትሸወዱ ነው በቃ ይሄ በፍቅር ነው መነግራችሁ በቃ እና በኦርቶዶክስ እምነት ጸንታችሁ ቁሙ እዛ ኑሩ ማለት ብታውቁም ባታውቁም እዛው ነው የሚሻላችሁ
እኔ አውቄ ያየሁትን ነገር ነው መነግራችሁ ማለት ነው። ዛውን ኮምፒውተር አርጌ ዛሬ ያወቁት